سلام تنست لن ودي فتابيت سبوت شندمن قويت هاتشوال يلتك دامي يمشت مرجوتشن كزياسكت لن انا نقراتشوال لن عنده الگيزيوم وان نوان نمرجوتشن اسك دمن الناستوك اتشونا وده زرزر زغبوتشن استاتشوال لن يسودا منگست ايتوب ياويان وغ تونيال بلوال لبادر قولين حالا في نتاتشونم توت قولين سيل ملك تاستلال فوال يك اي بحر قد دايك اغت انوال فو امريكانن ماس حسبو تسمتوال ኤርትራ ወደባል ለኢትዮጵያ በነጻ ታስጠቅም የሚል ሐሳብ በመከር ቤቱ ከፍተኛ ባለስልጣን በኩል መነሳቱ ተዘግቧል። ጠቅላይ ሚኒስትር አብይ አህመድ በባህር በር ጉዳይ ያሰሙት ንግግር ማስፈራሪያ ነው በሚል በመከር ቤቱ ጥያቄ ቀርቦበታል። ጠቅላይ ሚኒስትር አብይ አህመድ በባህር በር ጉዳይ ያሰሙት ንግግር ማስፈራሪያ ነው ወይ በሚል በመከር ቤት አባላት ጥያቄ ተነስተውበታል። የኦሮሚያ ክልላዊ መንግስት ከድርድር መልስ ሸኒ ላይ አዲስ የጦር ዘመቻ ከፍቻለሁ ብሏል። ከድርድሩ መክሸፍ መልስ ቡድኑ የሽብር ጥቃት ሆና ተናክሮ እንደገፋበትም እየተነገረ ነው። በገዛ ፈቃዳቸው ካላፊነታቸው በተነሱት በብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ምትክ ለምርጫ ቦርድ ሊቀመንበርነት ሁለት ሰዎች ተለይተዋል። እነማናቸው? የእጩ መረጣ ሂደቱስ ምን ይመስላል? እንመለስበታለን። አጥራጥር ባሉ መረጃዎች ከእስራኤል ሐማስ የተኩስ አቁም ወዲህ ከ190 በላይ ሰዎች ተገድለዋል ተብሏል። ፑቲን የሩሲያ ወታደሮች ብዛት ከ1.3 ሚሊዮን በላይ ለማሳደግ መወጠናቸውም ተሰምቷል። እስከ ፍጻሜው ከኛ ጋር ቆይታችሁን ብታደርጉ በመግቢያ አስተዋወቅናችሁን ጉዳዮች አፍታተን እነነግራችኋለን አብራችሁን ዝለቁ። የሱዳን መንግስት ከጎረቤት ሀገራት በሚነሱ ኃይላት ጥቃት እየደረሰብኝ ነው ብሏል። ጉዳዩን ለማጣራት የራሴን ምርመራ እያካሄድኩ ነው ብሏል። ከዚህ ጋር ተያይዞ የኢትዮጵያ ስም ተነስቷል። ባውኑ ሰዓት በሁለቱ ተፋላሚ ጀነራሎች ማለትም በጀነራል አብዱል ፈታል ቡህራንና በጀነራል ሐምዳን ዳጋሎ ጦር መካከል ከበድ ያለ ፍልሚያ እየተደረገ ሲሆን በጀነራል አብዱል ፈታል ቡህራን የሚመራው ኃይል ወቀሳ ያሰማ ነው። ሱዳን ትሪቢዩን ባሰራጨው ዘገባ እንዳመለከተው ከሆነ በጀነራል አብዱል ፈታል ቡህራን የሚመራው መንግስት ከጀርባዬ እየተወጋው ነው ብሏል። የአፍሪካ ቀንድ ምስራቅ አፍሪካን በአጠቃላይ ሰላም ያጣ በመሆኑ ኢትዮጵያ፣ ሱዳንም፣ ደቡብ ሱዳንም፣ ቻድም በርካታ ስደተኞችን በየግዛቶቻቸው ያስጠለሉ ነው። የሱዳን ጎረቤቶች በርካቶች በመሆናቸው በእነዚህ ጎረቤቶች ባሉ የስደተኞች መጠለያ ሰፈሮች ውስጥ የተለያዩ ሀገራት ስደተኞች በጀነራል መሐመድ ሐምዳን ዳጋሎ ጦር በከፍተኛ ገንዘብ እየተመለመሉ በውጊያ ተሳትፎ ያደረጉ ነው ተብሏል። በዚህም ለዓለም አቀፍ የስደተኞች ፕሮቶኮሎች ስደተኞች በየካምፖቻቸው እየወጡ ወታደራዊ ስልጣናቸውን ወስደውና መሳሪያ ታጥቀው ወደ ውጊያ እየገቡ ነው ተብሏል። ከዚሁ ጋር በተያያዘ የደቡብ ሱዳንና የኢትዮጵያ ስም አብሮ ተነስተዋል። የሱዳን መንግስት ዜግነታቸው ኢትዮጵያዊ የሆኑ ሰዎች እንዲሁም ከደቡብ ሱዳን ጭምር የሚነሱ ስደተኞች ከጀነራል የሱዳን መንግስት ዜግነታቸው ኢትዮጵያዊ የሆነ ከደቡብ ሱዳን ጭምር የሚነሱ ስደተኞችም ከጀነራል መሐመድ ሐምዳን ዳጋሎ ጦር ጋር ተሰልፈው እየወጉኝ ነው ብሏል። ጥያቄው ከዓለም አቀፍ የስደተኞች ስምምነቶች በስደተኝነት ስም ተጠልለው ያሉ የተለያዩ ሀገራት ዜጎች ወደ ወታደራዊ እንቅስቃሴ ውስጥ የሚገቡ ከሆነ ከግዛታቸው ጠቅልለው እንዲወጡ አድርጉልኝ ብሏል። የሱዳን መንግስት በግል ተቀጥረው የወጉኝ ነው ካላቸው ስደተኞች በመንግስት ደረጃ የጎረቤት ሀገራት ወጉኝ ወይንም በሌሎች እንድወጋ አስተባበሩብኝ ያለበት ሁኔታ የለም። ሆኖም ጎረቤት ሀገራት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ኢትዮጵያ የራሷን የሱዳንን የደቡብ ሱዳንንና የኤርትራ ስደተኞችን አስጠልላለች። ከዚህ ውጪም የሱዳን ጦርነት እስከተቀሰቀሰበት ዕለት ድረስ ራሷ ሱዳን ኢትዮጵያውያንንና ኤርትራውያንን ጨምሮ የበርካታ ሀገራትን ስደተኞች ስታስተናግድ ቆይታለች። በነገራችን ላይ የሱዳን መንግስት ዛሬ ይህንን ክሱን ያሰማ እንጂ በትግራይ ጦርነት ወቅት በማይካድራ ጭፍጨፋ አካሄደው ወደ ግዛቱ የገቡ የሳምረ ቡድን አባላት በሱዳን የስደተኞች መጠለያ ሰፈር ከገቡ በኋላ መልሰው ራሳቸውን በማደራጀት የሱዳንን ግዛት በመንደርደሪያነት ተጠቅመው ኢትዮጵያን ሲወጉ ነበር ተብሏል። ያኔ የሱዳን መንግስት ያለው ነገር አልነበረም። ከዚህ ውጪም በጀነራል አብዱል ፈታል ቡህራን የሚመራው የሱዳን መንግስት የተባበሩት አረብ ኤምሬቶች በሱዳን የእርስ በርስ ጦርነት ጣልቃ በመግባት የዳጋሎን ጦር በጦር መሳሪያ ያገዘች ነው ሲል ወቀሳ ማሰማቱ ይታወሳል። የሱዳን ከፍተኛ የጦር አዛዥ ጀነራል የሆኑት ያሲር አልአታ በይፋ እንደተናገሩት የተባበሩት አረብ ኤምሬቶች ለሱዳን ፈጥኖ ደራሽ ኃይላት ወታደራዊ ድጋፏን በገፍ መስጠቷን ደርሰንበታል ሲል ለሬዲዮ ታማዡ ለተባለ ጣቢያ ተናግሯል። እኚሁ የሱዳን ሉዓላዊ ምክር ቤት ከፍተኛ ወታደራዊ አዛዥ ከተባበሩት አረብ ኤምሬቶች ውጪ ሌሎች ጎረቤት ሀገራት በሱዳን የውስጥ ጉዳይ ጣልቃ ይገባሉ ሲሉ ወቀሳቸውን አሰምተዋል። በኢትዮጵያ የወደብ ፍላጎት ጉዳይ
የአሜሪካ አቋም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሃምበር በኢትዮጵያ ጉዳይ በመከረው የታችኛው ኮንግረስ ስብሰባ ላይ ስለ ባህር በር በጠቅላይ ሚኒስትር አብይ አህመድ ስለተነሳው ጥያቄ የአሜሪካን አቋም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ የወደብ ጉዳይ ለኢትዮጵያ የህልውና ጉዳይ ነው ብለው መናገራቸው በቀጠናው ካሉ ሀገራት አልፎ ለአሜሪካ የስጋት ምንጭ እንደሆነ ማይክ ሃምበር ተናግረዋል። የባህር በር ጥያቄ ጉዳይ በመጀመሪያ የተነሳው የኢትዮጵያ መንግስት ላይ ያላቸውን ትችት በጠንካራ ቃላት ካቀረቡት በአሜሪካ ኮንግረስ የውጭ ጉዳዮች ኮሚቴ ስር የሚገኘው የአፍሪቃ ጉዳዮች ንዑስ ኮሚቴ ሰብሳቢ ጆን ጄምስ ነው። ሰብሳቢው በውይይቱ ላይ የመጀመሪያ የሆነውን ጥያቄ ሲያቀርቡ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄ ለኢትዮጵያ የህልውና ጉዳይ እንደሆነ መናገራቸውንና የባህር በር አለመኖር ወደፊት ሊከሰት ለሚችል ግጭት ስጋት መፍጠሩ እንደማይቀር መጥቀሳቸውን አንስተዋል። ስለ ጉዳዩ ይበልጥ በተረዳው ቁጥር የኢትዮጵያ መንግስት ለሰላም ፍላጎት የለውም የሚለው ስጋት እየጨመረ ነው፣ እንዲህ ሲሉ ነው በአካባቢው ያለመረጋጋት ምንጭ ሊሆን እንደሚችል ስጋታቸውን ያስቀመጡት። አያይዘውም የባህር በር አለመኖር ወደፊት ሊከሰት ለሚችል ግጭት ስጋት ነው ብለዋል። የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ አምባሳደር ማይክ ሃምበር በአፍሪቃ ጉዳዮች ንዑስ ኮሚቴ ሰብሳቢ ጆን ጄምስ ለቀረቡት ጥያቄዎች ማብራሪያ ሰጥተዋል። አምባሳደር ማይክ ሃምበር የጠቅላይ ሚኒስትሩ የባህር በር ፍላጎት በኃይል ተፈጻሚ እንደማይሆን በይፋ እንዲሁም በግል ማረጋገጫ እንደሰጧቸው አመልክተዋል። ጥያቄው በቀጠናው ስጋት እንደፈጠረ የጠቁሙት ማይክ ሃምበር የኢትዮጵያ የባህር በር መሻት በሰላማዊ መንገድ የሚቀጥል ከሆነ እንደግፋለን ብለዋል። ኢትዮጵያም ትሆን የቀጠናው ሀገራት ተጨማሪ ጦርነት ውስጥ መግባት እንደሌለባቸው ልዩ መልእክተኛው አሳስበዋል። እንደ ኤርትራ ያሉ ጎረቤት ሀገራት የኢትዮጵያን ጥያቄ በስጋት ተመልክተውታልን ብለዋል። በሰሜን ኢትዮጵያ ጦርነት ወቅት በኢትዮጵያ መንግስት ላይ እርምጃ እንዲወሰድ በመጠየቅ የሚታወቁት ብራድ ሸርማን የተባሉት የምክር ቤት አባል በተመሳሳይ ጥያቄ ሲያቀርቡ ይህንን ጉዳይ አንስተውታል። የኢትዮጵያ የባህር ወደብ ለማግኘት ስላላት ፍላጎት ንግግር እንዳለ የጠቀሱት እኚህ የምክር ቤት አባል መቼም የዓለም አቀፍ ድንበርን እንደማንቀይር ይታወቃል፣ ይሁንና ወደብ አልባ ሀገራት ወደብ የማግኘትና ያለ ክፍያ የመጠቀም መብት አላቸው ብለው እንደሚያምኑ ገልጸዋል። በዚህ አግባብ ቦሊቪያና ቺሊን አስመልክተው ታሪክ እያጣቀሱ የተወሰነ መብት አለ ብለው እንደሚያምኑ ተናግረዋል። በኢትዮጵያ ጉዳይ ላይ ለምስክርነት የተቀመጡት አምባሳደር ማይክ ሃምበር ከዚህ ቀደም በቦሊቪያና በቺሊ ማገልገላቸውን ጠቅሰው የሁለቱ ሀገራት ጉዳይ መነሳቱን ትኩረታቸውን እንደሳበው ተናግረዋል። በሐሙሱ ስብሰባ ላይ የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ባለፈው ሳምንት ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ ኃላፊዎች ጋር መነጋገራቸውን አስታውሰዋል። አምባሳደር ማይክ ሃምበር ከጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩባቸው ጉዳዮች መካከል አንዱ ይኸው ወደብ የማግኘት ጉዳይ መሆኑን ለምክር ቤት አባል ብራድ ሸርማን ተናግረዋል። በዚህ ንግግር ወቅት ኢትዮጵያ የባህር በር ጥያቄን አስመልክቶ የቦሊቪያና የቺሊን ጉዳይ በምሳሌነት እንድትመለከት ለጠቅላይ ሚኒስትሩ ማመልከታቸውን ለምክር ቤቱ ተናግረዋል። ቦሊቪያ ላንድ ሎክድ ወይንም የባህር በር አልባ ሀገር መሆኗን የገለጹ ሲሆን ሰንደቅ ዓላማዋ ከኢትዮጵያ በተቃራኒ ቀይ፣ ቢጫ፣ አረንጓዴ የሆነው ቦሊቪያ የባህር በር አልባ የሆነችው ከአስር ዓመታት በፊት በተካሄደ ጦርነት በቺሊ ከተሸነፈች በኋላ ነው። ቦሊቪያን ከፓስፊክ ውቅያኖስ ያገናኝ የነበረው ይህ መሬት ስፋቱ አፋርና ቤንሻንጉል ክልሎች ተደምረው ካላቸው ስፋት ጋር ይስተካከላል። የቦሊቪያ ፕሬዚደንት ኤቮ ሞራሌስ ውዝግቡን ወደ አንድ ደረጃ ከፍ አድርጉት። የሀገራቸው ኢኮኖሚ በሚፈለገው መጠን ላለማደጉ ወደብ አልባነትን ምክንያት በማንሳት የባህር በር እንድናገኝ ሲባል ቺሊ ለድርድር የመቀመጥ ግዴታ አለባት አሉ። እንዲህ ብለው ቁጭ አላሉም። በፈረንጆቹ 2013 ለዓለም አቀፉ የፍትህ ፍርድ ቤት አቤት አሉ። በዓመቱም 200 ገጾች የተዘጋጀውን የሀገራቸውን አቤቱታ ራሳቸው ይዘው ወደ ኔዘርላንድስ ደ ሄግ በማምራት መዝገብ አስከፈቱም። ጉዳዩ በዓለም አቀፍ ፍርድ ቤት ለአምስት ዓመታት ክርክር ተደርጎበታል። በጥቅምት ወር መጀመሪያ ላይ በ2018 የፈረንጆቹ ዓመት ፍርድ ቤቱ በጉዳዩ ዙሪያ ባሳለፈው ውሳኔ ቦሊቪያ የባህር በር እንድታገኝ ሲባል ቺሊ ድርድር የመቀመጥ ግዴታ የለባትም ሲል ወስኗል። ጉዳዩን ከተመለከቱት 12 የፍርድ ቤቱ ዳኞች መካከል የቦሊቪያን ጥያቄ የደገፉት ሶስቱ ብቻ ነበሩም። የቦሊቪያና የቺሊ ውዝግብ ከኢትዮጵያ የባህር በር ጥያቄ ጋር ተያይዞ በተነሳበት በሐሙስ ዕለት የአሜሪካ ምክር ቤት የውጭ ጉዳይ ንዑስ ኮሚቴ ስብሰባ ላይ የቦሊቪያን ጥያቄ እንደሚደግፉ የተናገሩት የምክር ቤት አባል ብራድ ሸርማን ለኢትዮጵያ ጥያቄ መፍትሄ ያሉትን ጠቁመዋል። ኤርትራ የትኛውም ግዛቷን ለመስጠት ሳይሆን ኢትዮጵያ ወደቧን ስትጠቀም ምንም አይነት ክፍያ ላለማስከፈል ብትስማማ ለሰላም አንድ እርምጃ ይሆናል ብዬ አስባለሁ ሲሉ የምክር ቤት አባሉ ተናግረዋል። አምባሳደር ማይክ ሃምበር በበኩላቸው የኢትዮጵያ መንግስት የባህር በር ጥያቄውን ለማሳካት ያቀደው ሰላማዊ በሆነ የንግድ ሰጥቶ መቀበል መርህ መንገድ እንደሆነ ለጠቅላይ ሚኒስትር አብይ አህመድ ግልጽ ማድረጋቸውን አስታውሰዋል። የአሜሪካ መንግስት ይህንን መንገድ እንደሚያበረታታ የጠቀሱት ልዩ መልእክተኛው በአፍሪቃ ቀንድ ላይ ሌላ ጦርነት ማስተናገድ አንችልም ብለዋል።
ከድርድር መልስ በሸኔ ላይ የተጠናከረ ዘመቻ እየተደረገ ነው ተባለም። ሸኔ የሰላም አማራጭን ባለመቀበሉ በቡድኑ ላይ የተጠናከረ እርምጃ እየተወሰደ ነው። ለሰላማዊ ውይይት አሁንም በራችን ክፍት ነው ሲል የኦሮሚያ ክልላዊ መንግስት አስታውቋል። የኦሮሞ ነጻነት ሰራዊት የቀረበለትን የሰላም አማራጭ ወደ ጎን ብሎ በሽብር ተግባሩ በመቀጠሉ መንግስት የህግ የበላይነትን ለማስከበር በቡድኑ ላይ የተጠናከረ እርምጃ እየወሰደ ነው ሲል ክልላዊ መንግስቱ ይፋ አድርጓል። በዚህም በሶስት ወረዳዎች ከ36 በላይ ሰዎች በዚሁ ታጣቂ ቡድን መገደላቸውን መንግስት አስታውቋል። የኦሮሚያ ክልላዊ መንግስት የኮሙኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ መንግስት ቡድኑ ወደ ሰላማዊ እንቅስቃሴ እንዲመጣ ጥረት ሲያደርግ ቆይቷል ብለዋል። ቡድኑ የሰላም አማራጮችን ወደ ጎን ትቶ በሰላማዊ ዜጎች ላይ የተለያዩ ጉዳቶችን በማድረስ በመቀጠሉ ጠንካራ እርምጃ እየተወሰደበት ነው ብለዋል። መንግስት ለሰላም የዘረጋው እጁ ዛሬም አልታጠፈም ያሉት አቶ ኃይሉ ታጣቂ ቡድኑ ከሚፈጽመው የሽብር ተግባር ተቆጥቦ ወደ ሰላማዊ ውይይትና ንግግር የሚመጣ ከሆነ መንግስት ሁልጊዜም ለሰላም በሩ ክፍት ነው ብለዋል። ለብሔራዊ ምርጫ ቦርድ ሊቀመንበርነት ሁለት ሰዎች በእጩነት ቀርበዋል። ለኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢነት ሁለት የመጨረሻ እጩዎችን መለየቱን በብሔራዊ ምርጫ ቦርድ የሥራ አመራር ቦርድ ሰብሳቢ ጩመልማይ ኮሚቴ አስታውቋል። ወይዘሮ ሜላተወርቅ ኃይሉ፣ አቶ ታደሰ ለማ የመጨረሻዎቹ እጩዎች ናቸው። ጩመልማይ ኮሚቴው ከዳር 3 እስከ 13:56 ጥቆማዎችን በተለያዩ መንገዶች እንደተቀበለ አስታውቋል። ከነዚህ መካከል 52 ወንዶች ሲሆኑ ቀሪዎቹ ደግሞ አራት የሚያሉት ሴቶች ናቸው። በዚህም በተለያዩ ሶስት ዙሮች በተለያዩ መስፈርቶች አምስት ግለሰቦች የተለዩ ሲሆን በመጨረሻው መስፈርቱን ያሟሉት ሁለት እጩዎች ብቻ ናቸው። በዚህ መሰረት ወይዘሮ ሜላተወርቅ ኃይሉና አቶ ታደሰ ለማ ለብሔራዊ ምርጫ ቦርድ ሰብሳቢነት የመጨረሻ እጩ ሆኖ ቀርበዋል። ሁለቱ እጩዎች ባላቸው ልምድና ተመክሮ የፖለቲካ ገለልተኝነትና ሌሎች መስፈርቶችን አሟልተው መገኘታቸውን የተነገረው ብሔራዊ ምርጫ ቦርድ አንድ ሰብሳቢ የሚያስፈልገው በመሆኑ ሁለቱ እጩዎች ለጠቅላይ ሚኒስትር አብይ አህመድ ይቀርባሉ። በመጨረሻም ከሁለቱ አንዱ የቦርዱ ሰብሳቢ እንደሚሆኑና ሹመታቸውን በህዝብ እንደራሴዎች ምክር ቤት እንደሚጸድቅ ይጠበቃል ተብሏል። ወደ ውጭ መረጃዎች ስንሻገር ከእስራኤል ሐማስ የተኩስ አቁም ስምምነት ወዲህ ከ190 በላይ ሰዎች መገደላቸውን እንመለከታለን። ለአንድ ሳምንት ገደማ የቆየው የእስራኤልና የሐማስ ጊዜ የተኩስ አቁም ስምምነት አብቅቶ እስራኤል በጋዛ ላይ ጥቃት ከጀመረችበት ከትናንት አርብ አንስቶ ወደ 200 የሚጠጉ ሰዎች መገደላቸው ተሰምቷል። በሐማስ የሚመራው የጋዛ ሰርጥ የጤና መስሪያ ቤት ዛሬ ቅዳሜ ከሰዓት በኋላ እንዳስታወቀው ከአርብ ጀምሮ እስራኤል እያካሄደች ባለችው ጥቃት 193 ሰዎች ተገድለዋል። ለሰባት ቀናት የዘለቀው ጊዜ የተኩስ አቁም ካበቃ በኋላ እስራኤል በጀመረችው ጥቃት ከተገደሉት ፍልስጤማውያን በተጨማሪ 652 ሰዎች የመቁሰል ጉዳት እንደደረሰባቸው መስሪያ ቤቱ አስታውቋል። ከመስከረም 26ቱ የሐማስ ጥቃት በኋላ እስራኤል በጋዛ ሰርጥ በከፈተችው ጥቃት የተገደሉ ሰዎች አጠቃላይ ቁጥር ደግሞ 15,000 ማለፉን፣ ከ40,000 የማያንሱ ሰዎችም እንደቆሰሉ መስሪያ ቤቱ ተናግሯል። በጥቃቱ ሰለባ ከሆኑት መካከል 70% የሚያህሉት ሴቶችና ህጻናት ናቸው። ይህ በዚህ እንዳለ ለቀናት የቆየው ጊዜያዊ የተኩስ አቁም ስምምነት ትናንት አርብ አብቅቶ እስራኤል ማለዳ በጋዛ ላይ ጥቃቷን መልሳ ከጀመረች በኋላ እስከ ዛሬ ቅዳሜ ጠዋት ድረስ ከ400 በላይ ኢላማዎችን ማጥቃቷ ተሰምቷል። የእስራኤል መከላከያ መስሪያ ቤት አይዲኤፍ እንዳለው የሀገሪቱ የአየርና የባህር እንዲሁም የምድር ኃይል ደቡባዊ ጋዛ ሰርጥን ጨምሮ መላው ጋዛን ኢላማ ያደረጉ ጥቃቶችን ፈጽመዋል። ተዋጊ ጄቶች በሃን ዩኒስ አካባቢ ባሉ ከ50 በሚልቁ ኢላማዎች ላይ መጠነ ሰፊ ጥቃት ፈጽመዋል ብለዋል። ጦር ኃይሉ የፍልስጤም እስላማዊ ጂሃድ የተባለው ቡድን እንደ ማዘዣ ማዕከል ይጠቀምበታል ያለውን በሰሜናዊ ጋዛ የሚገኝ አንድ መስጂድን በአየር ጥቃት እንደመታ ተናግሯል። ቢቢሲ ይህንን የእስራኤል ሰራዊት ክስ ከገለልተኛ ወገን ለማረጋገጥ አልቻልኩም ብሏል። እስራኤል የሰሜናዊ ጋዛ ነዋሪዎች አካባቢያቸውን ለቅቀው ወደ ደቡብ እንዲሄዱ ካዘዘች በኋላ በመቶ ሺዎች የሚቆጠሩ የጋዛ ነዋሪዎች በደቡባዊ የሰርጡ ክፍል ውስጥ በምትገኘው የሃን ዩኒስ ከተማ በአብዛኛው በጊዜያዊ የድንኳን መጠለያ ውስጥ እንደሚገኙ ተዘግቧል። በመጨረሻም ሩሲያም የሩሲያው ፕሬዝደንት ቭላድሚር ፑቲን የሀገራቸውን ጦር ሰራዊት ቁጥር በ15% ከፍ በማድረግ ከ1.3 ሚሊዮን በላይ የሚያደርስ አዋጅ ላይ መፈረማቸው ተነገረም። ይህም የሀገሪቱ መንግስት በቀጣይ ተጨማሪ 170 ሺህ ወታደሮችን ወደ ጦር ኃይሉ በመቀላቀል አጠቃላይ የሩሲያ ጦር ሰራዊት አባላትን ቁጥር 1.32 ሚሊዮን ያደርሷል ተብሏል። የሩሲያ መከላከያ መስሪያ ቤት የጦር ሰራዊት አባላት ቁጥር መጨመር ያስፈልገው
يسمين أتلانتيك يتورك الكيدان درجت نيتو مسفافاتن جمرو بروسيا لا يتدك انو عدقاوتي يتتناكرو بممت أتاتشون بلوال روسيا لاسراس من توراتيال بقو يو يكرين تورنتك اللالي مايبال وطاد دراي قداتن درسباتي قمتال من منقوان يروسيا تور بزيت تورنت يموتبتن يسراي ثبالات قطر بايقلزم باسر شوت ليون اندميشلي قمتال بروسيا وغن يدرسو قداتن دال هونوغن با يوكرين بكل يدرسو قدات دقمو كروسيانز ارسي تياي اجيك كفتانيانو ثبلوال يروسيا يمكلاكيا مسرابيت يسرايتون قطر كفل مادرق بيازو اقد عدي سابالات بقطرنجي اسكداج بوهنو يمل ملاحي دتوت تورون اي كلاكلون بلوال يروسيا فيدريشن تور هيلو تشابالات قطرن يمج امرهيدت فلاغوت يالاتون زيغوت باول بمكتر با يدرجاو تاقباراي يتدرقانو بلوال يمكلاكيا مسرابيتو بروسيا زوريا يني توابالات قطر مج امراتشو يفترو يدن النتسقات ليو وتادراي زمتشابلو بميت اراو يكرين تورنت مكنياس يتورون عوالات قطر لمج امر عند مكنياس هدرقو اقربوز هال نيتو بقربو كروسيا غار كان دشي 300 كيلومتر بلاي دنبر متقارون في لندن بقربو عوال عدرقو مزقبسيون سويدنم عوال لمهون تياك اقربالج نيتو كروسيا غار بطورنت استيالتشو يكرينم ونيتو سيفقنو يتمرتو عوال تونالج مالتون بروسيا بكل عندك بارسقا تايتوال كسوفيت برت جمرو يروسيا تقناق اني هونو يمئراوانو يطور حيلات برت يونو نيتو يروسيا غرابا سيونو بالاتن يجمر مهدو يالاس دستات روسيا تقاموان ستاسما قويتالج ود بيت سبوچاچن لزاري ازنلاچون رسا گودايوچ ازي لاي قواچن لايك شير نا كومنت بمادرگ لچانالاچن دگافاچون مگلص اندات زنگو يالن ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።